Sa atong tanan, magpasalamat ta sa atong buhi nga Ginoo nga gitagaan ta. Bilinar na itong alam magkananya buzuhan sa kababaro, si Zagabun at Paisan. Nanay ang nagpalaki sa amin. Malahap toj, napakmalay, kafatan niya zamacha, ya kayro ba jama. Ang isa pang wala na tayong gagawing lockdown. Unang-una po, nagpapasalamat ako sa Panginoon sa ibinigay na pagkataon na ito. Bilyanaro, yaana matsin kutraan dibutin niya. Sa atong tanan, magpasalamat sa atong buhi nga Ginoo nga gitagaan tag maayong panglawas. Yeah, Philippines tanan, President Camuhon Man Magden. Amanel Manny Pacquiao, Pacman. Maayong panglawas. Baanduhat, yaana matsin kutraan daslit, yaagaru taklay minister lamuhon, በምርጫ ለመወዳደር መወሰኑን ይፋ አደረጋል። በወቅቱ አገሪቱን ይመሩ የነበሩት ጠቅላይ ሚኒስትርም አገር መምራት ሩጫ መሮጥ መሰለው እንዴ? እግር ጭንቅላት ይሆን እንደሆነ እናያለን እስቲ ብለው የአትሌቱን ፍላጎት አጣጥለውበት እንደነበር ብዙዎች ያስታውሳሉ። በያዝነው የፈረንጆች ዓመት በፊሊፒንስ በተካሄደው አገር አቀፍ ምርጫ ለፕሬዝዳንትነት በእጩነት ቀርቦ ተወዳድሯል። በተጋጋለው የምርጫ ዘመቻ ወቅት ባራመዳቸው የፖለቲካ አቋሙ ምክንያት ከሚታወቅበት የዓለማችን ቁጥር አንድ ቡጥኛነቱ በተጨማሪ ከ15 በላይ የተለያዩ ግዙፍ የኢንቨስትመንት ዘርፎች ቢሊየነርነቱን የዓለም መገናኛ ብዙሃን እየተቀባበሉ ሲዘግቡ ነበር የሰነበት። Philippine boxing icon Manny Pacquiao says he's going to run for president in the 2022 election. Pacquiao is now a senator. He was nominated by a faction of the ruling party. የ43 ዓመቱ ፊሊፒናዊ ቡጥኛ አማኑኤል የፒዲራን ማኒ ፓኪዮ ፓክማን ያደረገው የምርጫ ዘመቻ አብዛኛውን ደሃ የህብረተሰብ ክፍል የዘመናት ጥያቄዎች ምላሽ ለመስጠት የሞከረ ጀማሪ ፖለቲከኛ መሆኑን አሳብቆበታል ይላሉ ወጋጥ ባቂዎቹ የፊሊፒንስ ፖለቲከኞች። ብዙዎች በቁልምጫ ፓክማን እያሉ ነው የሚጠሩት። ለድፍን 10 ዓመታት በተለያዩ ዘርፎች በደረጉ የቦክስ ግጥሚያዎች በሙሉ አሸናፊ በመሆን በዓለም አቀፍ የቦክስ ስፖርት አፍቃሪዎች ከፍተኛ አድናቆትና ተቀባይነት ተቀዳጅቷል። ፓክማን በፍጹም ድህነት ውስጥ ነው ያደገው። ገና በ12 ዓመቱ ወላጅ አባቱ ያሳደጋትን ውሻውን አርዶ ስለበላበትና እሱንና አምስት ወንድሞቹን ጥራ ግራ ምታሳድገው እናቱን ለመርዳት የጎዳና ተዳዳሪ ሆነ። አባቱ በእናቱ ላይ ሌላ ሴት በማግባቱ ቤተሰቡን የማስተዳደርና የመምራት ኃላፊነት የወደቀባት እናቱን ለመርዳት ከተወለደ አካባቢው በመርከብ ተሳፍሮ ወደ ፊሊፒንስ ዋና ከተማ ማኒላ ተጓዘ። ለዓመታት በማኒላ ጎዳናዎች ላይ በሱቅ በደረሰኝነት በታላላኪነት እየሰራ ካርቶን አንጥፎ በየበረንዳው ላይ ያደረ ከዕለት ጉርሱ የተረፈውን ገንዘብ በሙሉ ለእናቱ ይልክ ነበር። የዛሬው ቢሊየነር አማኑኤል የፒዲራን ማኒ ፓኪዮ ፓክማን በጎዳና ተዳዳሪነት ዘመኑ የቦክስ ስፖርትና የአካል ብቃት እንቅስቃሴዎችን ከማድረግ አንድም ቀን አቋርጦ የማያውቀው ፓክማን ገና በ16 ዓመቱ ነበር የፊሊፒንስ የቦክስ ፌዴሬሽን በብሔራዊ ቡድኑ በአባልነት እንዲያቅፈው ያስቻለውን እድል ያገኘው። በየሳምንቱ በማኒላ ዋና ዋና መንገዶች ላይ በሚገኙ አደባባዮች፣ በአበባና አትክልት ባጌጡ የማረፊያ ስፍራዎች ላይ በራስ ተነሳሽነት የሚካሄዱ የቡጢ የቦክስ ግጥሚያዎች ላይ ፓክማንን የፈለገ አጣውም ነበር። ግጥሚያውን ለመመልከት ከሚሰባሰቡ መንገደኞች፣ የቦክስ ስፖርት አፍቃሪዎች ላይ ግጥሚያውን የሚያዘጋጁ ጉልበተኛ የከተማው ወመኔዎች ገንዘብ ያሰባስቡና በግጥሚያው ላሸነፈ ቡጥኛ ከተሰባሰበው ገንዘብ ግማሹን ይሸልሙ ስለነበር ፓክማን እናቱንና ወንድሞቹን ለመርዳት በዚህ መሰሉ ግጥሚያ ላይ በመሳተፍ ነው እስከዛሬ ድረስ የሚታወቅበትን ፈጣን አጥቂነቱና ተጋጣሚውን
በስነ ልቦና የማንበርከክ ስልትን ያዳበረው። ይህንን ተስፋ ሰጭ የስፖርት ስብዕና ያየው አጎቱ ወደ ቤት ወሰደው። የቤቱን በረንዳ የመለማመጃና የስፖርት መስሪያ ስፍራ በማድረግ ፓክማን እውቅ ቦክሰኛ እንዲሆን አብቅቶታል። እናም ፓክማን ስለ ስኬቱና ስለ አሸናፊነቱ ከጋዜጠኞች ጋር ቃለ ምልልስ በሰጠ ቁጥር አሰልጣኙን በእጅጉ ያመሰግናል። እናናይ አንግ ነግበላኬ ሳሜን ዳይል ሲታታይ መደላስ አይወላ። ገና በ16 ዓመቱ ፕሮፌሽናል ቦክሰኛ ለመሆኑ የወሰነው ፓክማን በላይት ፍላይት ዌይት ዘርፍ ለመሰለፍ 98 ፓውንድ መመዘን ነበረበት። ክብደቱ 98 ፓውንድ ለመሆን 7 ፓውንድ ይጎለው ነበር። እድሉ እንዳያመልጠው ከጓደኛው በርካታ ኪስ ያለው ጃኬትና ሱሪ ተውሶ በኪስ ውስጥ ድንጋይና መጽሐፍ ቅዱስ በመቅጠት ተመዝኖ የጎደለውን ክብደት በማሟላቱ የብሔራዊ ቡድኑ በዚያ ዘርፍ የሚያሰልፈው ተጋጣሚ ቡጥኛ ለመሆን በቃ። ፓክማን የመጀመሪያውን ፕሮፌሽናል ግጥሚያ ያደረገው ከታዋቂው ኤድመንድ ኤርጌጆ ከተባለ ፊሊፒናዊ ቡጥኛ ጋር ነበር። ለአራት ዙር በቀጠለው በዚሁ የመጀመሪያ ግጥሚያው በዕለቱ በፊሊፒንስ ብሔራዊ ቴሌቪዥን የቀጥታ ስርጭት ይተላለፍ ነበር። ለማን ለማን ፖ ኮን ፓይኮ ታኒቶ ነን ጃምስ ባጉ ማክሾና አፕሪካት ዳት ዘ ዋን ዳት ሚስድ ሂር ዘ ዋን ዳት ኮኔክትድ አን አናዘር ዋን የስ ሚኒንግ ዳት ኤ ኦ of that he should score with a left hook. Oi, Omarao. Pacman ተፋላሚውን በአምስተኛው ዙር መጀመሪያ ላይ በዝርዝራ አሸነፈው። በዚች የመጀመሪያ ግጥሚያው በአንድ ጀንበር በመላዋ ፊሊፒንስ ስምና ዝናው የናኘ ታዋቂ ቦክሰኛ ለመሆን በቃ። ፓክማን በቅርቡ በሳውዲ አረቢያ በነበረው ቆይታ ለዜና ሰዎች በታዳጊነቴ ከበረንዳ ዳሪነት ነፃ እንደወጣና በምቹ አልጋ በታጠበ አንሶላ ላይ እንደተኛና ምን እበላለሁ ብዬ እንዳላስብ ያደረገኝ በፊሊፒንስ አማተር የቦክስ ማህበር አባል ለመሆን መቻሌ ነው። የቦክስ ስፖርት ለእኔ መተዳደሪያ ስራዬ ነው። በወርልድ ቦክሲንግ ካውንስል እና በወርልድ ቦክሲንግ ኦርጋናይዜሽን ከ2001 ጀምሮ እስከ 2010 ድረስ ለ10 ዓመታት ያልተረታው ምርጥ ተፋላሚ ቡጥኛ የሚል ስምና ከፍተኛ ክብር የለገሱት የዓለማችን የመጀመሪያው ባለ 8 ሻምፒዮናዎች ባለ ሪከርደር ነው አማኑኤል ማኒ ፓክማን። ዲሴምበር 17 ቀን 1978 ቡክዴን በተባለች ድህነት የነገሰባት የፊሊፒንስ ገጠር ውስጥ ነው የተወለደው። በአማተር ቦክሰኝነቱ ዘመን ከተሳተፈባቸው 64 የአማተር የቦክስ ፍልሚያዎች በ60ዎቹ ያሸነፈውና በአራቱ ብቻ የተሸነፈው ፓክማን ውጤታማ ቦክሰኛ በመሆኑ በአጭር ጊዜ ውስጥ ከተለያዩ አገራት የግጥሚያ ግብዣ ይቀርብለት ጀመር። ቦክሰኛ የሆንኩት በሕይወት ለመኖር ብቸኛው ማምለጫዬ በመሆኑ ነው። እንደሌላ ሰው የምጠጋበት አለኝ ታምለው ዘመድ ወይም ወዳጅ የለኝም። ለራሴም ለቤተሰቤም ያለሁት እኔ ስለነበርኩ ቦክስን መተዳደሪያ ያደረግኩት። ከጊዜ ወደ ጊዜም ከስህተቴ በመማር ተጋጣሚዎቼም ባለመናቅ ድክመታቸው የቱጋ እንደሆነ በማወቅ ግጥሚያውን በአሸናፊነት በማጠናቀቅ ስኬታማ ሆኑ። ይህ ሁሉ እንዲሆን ያደረገው እስትንፋስ የሰጠኝ አቻ የሌለው አምላኬ ይመስገን ይላል የዓለማችን ቁጥር አንድ ቡጥኛና ቢሊየነሩ አማኑኤል ማኒ ፓክማን። ቢሊየነር፣ ቦክሰኛ፣ ነጋዴ፣ በጎ አድራጊ፣ የቤተ ክርስቲያን ሰባኪና በፊሊፒንስ ፖለቲካ ውስጥ ከጊዜ ወደ ጊዜ ከፍተኛ እውቅና በማግኘት ላይ ያለ ፖለቲከኛ ነው። የአምስት ልጆች አባት የሆነው ፓክማን በ2000 ዓ.ም ነው ትዳር የመሰረተው። ባለቤቴ ከእያንዳንዱ ስኬቴ ጀርባ ያለች ጠንካራ ሴት ናት።
ሕይወቴን ጣፋጭ አድርጋልኛለች ይላል ፓክማን ስለ ሚስቱ ሲናገር። ሚስቱ በፊሊፒንስ ፖለቲካ ውስጥ ከፍተኛ ተቀባይነት ካገኙ ጥቂት እንስት ፖለቲከኞች አንዷ ናት። በአሁኑ ወቅት የአንድ ጠቅላይ ግዛት ምክትል ገዢ በመሆን ለሶስተኛ የስልጣን ዘመን በሕዝብ እንደራሴነት እያገለገለች ነው። አማኑኤል ማኒ ፓኪዮ ወይንም ፓክማን የባለቤቱን ፈለግ በመከተል በ2007 በተካሄደ የፊሊፒንስ ብሔራዊ ምርጫ ጃንኪክ ለተባለ አውራጃ የሕዝብ ተወካይ በመሆን ተመርጦ የፊሊፒንስ የእንደራሴዎች ምክር ቤት አባል ነው። በያዝነው ዓመት በተካሄደው የፊሊፒንስ ፕሬዝዳንታዊ ምርጫ ለፕሬዝዳንትነት በእጩነት የቀረበው ቢሊዮነሩ ፓክማን የምረጡኝ ቅስቀሳ ዘመቻው የብዙዎችን ቀልብ ለመሳብ ችሎ ነበር። ፓክማን በብዙ መቶ ሺዎች የሚገመቱ የፊሊፒንስ ዜጎች በታደሙበት አንድ ሕዝባዊ ስብሰባ ላይ ከበለ ሞ ከቶም ከኒና ከቶም ነተሊክሲክ ና አምፖኩ ሰጊኖ ሎርድ አየፓውላና ከየማ ወገኖቼ፣ ዓለም ስለ ፊሊፒንስ ሲያስብ ስለ ፈርዲናንድ ማርቆስ፣ ስለ ባለቤታቸው ኤሜልዳ ማርቆስ የፊሊፒንስን ሕዝብና መንግሥትን ሀብት መዝብረው ይመሩት ስለነበረው ቅንጦት የተሞላ ሕይወትና የወርቅ ጫማ፣ የወርቅ ከዘራ ስለመያዛቸው ነው የሚያውቀውና የሚያወራው። አሁን በአገራችን በፊሊፒንስ የነገሰው ድህነትና ጉስቁልና በእነዚህ ቤተሰቦች የቅሌት ታሪክ ተሸፍኖ ዓለም አያየውም፣ አይሰማውም። እነዚህ ቤተሰቦች ፊሊፒንስን ለመምራት ለእኛ ስዩም እግዚአብሔር ፍቃድ አለን፣ ሥልጣኑ የእኛ ነው እያሉ ነው። ሕዝቡ በድህነት ፍጹም በሆነ ጉስቁልና እንዲሁም ፍትሐዊ ባልሆነ የሀብት ክፍፍል ካለበት ጭቆና እንዲላቀቅ ከአብራኩ የወጡ ሕይወቱን የኖሩ መሪዎች አገሪቱን የመምራት ሥልጣን እንዲቀዳጁ ይገባል። በዚህ እውነት ላይ ተመስርቼ ነው ለአገራችን ፕሬዝዳንትነት ለመመረጥ ለመወዳደር የወሰንኩት። ሚዮር ሳይሪክስ ፓኪያው ነግ ማአሲም ባደረገው ንግግር ለወራት የፊሊፒንስ ወግ አጥባቂዎች ፖለቲከኞች የስም ማጥፋት ዘመቻ ከፍተውበት ነበር። አማኑኤል ፓክማን በ2003 የፊሊፒንስ የዓመቱ ምርጥ ሰው የሚል ክብር ተጎናጽፏል። በ2009 ታዋቂው የታይም መጽሔት ከዓለማችን 100 ተጽዕኖ ፈጣሪዎች ውስጥ አማኑኤል ፓክማንን አንዱ አድርጎ መርጦታል። በሕይወት ታሪኩ ዙሪያ በስፖርቱ ዘርፍ ያገኘውን ስኬታማነት በተመለከተ በርካታ ፊልሞች ተሰርተውለታል። ፓክማን በተለያዩ ከፍተኛ በጀት በሚጠይቁ የሆሊውድ ፊልሞች ላይ በተዋናይነት ሰርቷል። የራሱ 2 የሙዚቃ አልበሞች አሳትሞ በሚሊየን የሚጠጋ ቅጂዎች ተሽጠውለታል። በፊሊፒንስ የቅርጫት ኳስ ስፖርት እንዲስፋፋ የሚሰራው አማኑኤል ማኒ ፓክማን በመጀመሪያ በአገሪቱ የቅርጫት ኳስ ብሔራዊ ቡድን ውስጥ በተጫዋችነት ለአንድ ዓመት ያህል ተሰልፏል። በአሁኑ ወቅት ራሱ የሚያስተዳድረው ብዙ ሚሊዮን ዶላሮች በጀት የተመደበለት የቅርጫት ኳስ ቡድን ባለቤት ነው። 10 የዓለማችን ከፍተኛ ተከፋይ ከሆኑ ስፖርተኞች ውስጥ በመጀመሪያው ረድፍ የሚገኘው ቢሊዮነሩ ቡጥኛ አማኑኤል ማኒ ፓክማን በተለያዩ የበጎ አድራጎት ተግባራት ላይ ተሰማርቷል። ከአሊባባ መስራች ከጃክ ማ ጋር በመሆን የኮቪድ ወረርሽኝ በከፍተኛ ሁኔታ የጥቃት አድማሱን ባሳረፈበት የመጀመሪያ ወራት ለ500,000 ፊሊፒናውያን የአንድ ወር አስቤዛ በመግዛት አከፋፍሏል። ፓክማን በመቶዎች የሚቆጠሩ ፊሊፒናውያን ተማሪዎች ነፃ የትምህርት ዕድል በመስጠት ያለ ችግር ትምህርታቸውን እንዲከታተሉ አድርጓል። በተለያዩ የአገሪቱ ክፍሎች ያሉ ችግር ላይ ያሉ ገበሬዎች ምርታማነታቸው እንዲጨምር የተለያዩ የግብርና መገልገያዎችንና ግብዓቶችን በመለገስ ድጋፍ ያደርጋል። ፓክማን በቤተ ክርስቲያናትና በሆስፒታሎች ያሉ ድጋፍ የሚሹ አረጋውያንና አቅመ ደካሞችን በቋሚነት ድጋፍ ያደርጋል። በየጊዜው በሚደርሱ የተፈጥሮ አደጋዎች የተጎዱና ሰለባ የሆኑ ፊሊፒናውያንን
መልሶ ለማቋቋም በሚደረግ ጥረት ውስጥ ንቁ ተሳታፊ ነው። የተለያዩ ዓለም አቀፍ የእርዳታ ድርጅቶች ስራቸው እንዲቀላጠፍ የፓክማን የገንዘብ ድጋፍ ተጠቃሚዎች ናቸው። በፊሊፒንስ የተሻለ ህይወት ለመምራት በብዙ ሺዎች የሚቆጠሩ ዜጎች በህገወጥ የሰዎች ዝውውር አማካይነት በህገወጥ መንገድ ከሀገር ይወጣሉ። ይህንን ማህበራዊ ቀውስ ለመግታት አማኑኤል ፓክማን የበኩሉን ድርሻ እየተወጣ ነው። ብዙዎች ይህንን ከፍተኛ መዋለ ንዋይ የሚጠይቅ የበጎ አድራጎት ስራ ላይ የሚያፈሰው መዋለ ንዋይ በኋላ ላይ ፓክማንን ከፍተኛ ዋጋ ያስከፍለዋል፣ ለጋስነቱና ደግነቱ የራሱን ነገ እያበላሸ መሆን የለበትም ሲሉ ስጋታቸውን ይገልጻሉ። ከታዋቂውና አንጋፋ ቦክሰኛ ፍሎይድ ሜይዌዘር ጋር በዚህ ዓመት አድርጎት ለነበረው ግጥሚያ የተከፈለው 120 ሚሊዮን ዶላር ውስጥ ግማሹን የዋለው ለበጎ አድራጎት ሥራ ነው። ይህንን መሰሉ ተግባር ጥንቃቄ ካልታከለበት ነገ ተረጂ የማይሆንበት ምንም ምክንያት የለም ሲል የረጅም ጊዜ ባልንጀራውና ታዋቂው ቦክሰኛ ሹገር ሬይ ሊዮናርድ የብዙዎችን ስጋት እንደሚጋራ ተናግሯል። እነዚህን መሰል አስተያየቶችን በተመለከተ ምላሽ የሰጠው ቢሊዮነሩ ቡጥኛ አማኑኤል ፓክማን እኔ ማን እንደነበርኩ ስናገር በየቀኑ በየሰዓቱ አምላኬ ለእኔ ያደረገልኝን ጥበቃና ቸርነት ግሩም ሥራውን አስታውሳለሁ። ሁሉም ነገር በአምላካችን እርዳታ ነው የሚከናወነው። አምላካችን ዛሬም ነገም ተነገ ወዲያም ከዚያም ወዲያ ልጆቹ የሚያስፈልጋቸውን የሚሰጥ እውነተኛ ደግ አባት ነው። እኔ ከዓመታት በፊት በማኒላ መንገዶች ላይ የምንቀዋለል የሆቴል ትራፊ ለመብላት የምለምን ሰው ነበር። አሁን ደግሞ ብዙ ቢሊዮን ዶላሮች ያሉኝ ባለጸጋ ነኝ። ያለኝን ሁሉ አካፍላለሁ። ያደርግልኛል፣ ያበዛልኛል እንጂ አይቀንስምና አታስቡ ሲል እየሳቀ ነበር ምላሽ የሰጠው። በዓለማችን እስከ ቅርብ ወራት ድረስ አንደኛና ሁለተኛ ደረጃ ላይ የሚገኝ ከፍተኛ ገንዘብ ተከፋይ ስፖርተኛ የሆነው ፓክማን በምርጫ ዘመቻው ወቅት በፊሊፒንስ የተስፋፋውን ግብረ ሰዶማዊነትን በተመለከተ ባህላችን ረክሷል፣ ግብረ ሰዶማዊነትን እንደ ዘመናዊነት እንደ መብትና የተፈጥሮ ስጦታ የሚቆጥሩ ወገኖች በይፋ ሲንቀሳቀሱ እያየን ነው፣ በቃችሁ ልንላቸው ይገባል። በማኅበረሰባችን ውስጥ የነገሰው ድህነትና ጉስቁልናን ለማስወገድ እንዲህ ያለ ከተፈጥሮ ሕግ የወጣ ተግባርን ማስቆም ያለባቸው የሃይማኖት ተቋማት የቤት ሥራቸውን ሊሰሩ ይገባል። የሃይማኖት ተቋማት ያለው ለሌለው እንዲያካፍል፣ ያልሰራ እንዳይበላ የሚያስተምሩ በመንፈሳዊም ሆነ በዓለማዊ ሕይወት ተቀባይነት የሚያገኙበት ተልእኳቸውን ሊወጡ ይገባል። የቤተሰብ ሕይወት ጤናማ ሲሆን የማኅበረሰቡም ሕይወት ጤናማ ይሆናል። ቤተሰብ ላይ ሲሰራ ሀገር ይገነባል። ሁላችንም የበኩላችንን ኃላፊነት እንወጣ ሲል ተናገረ። ይህን ንግግሩን ተከትሎ በፊሊፒንስ ሁለንተናዊ ዘርፎች ወደ ተጽዕኖ ፈጣሪነት እየተሸጋገረ ያለ ግብረ ሰዶማዊ ማኅበረሰብ አባላትና ባለሀብቶች በፓክማን ላይ ከፍተኛ ዘመቻ ያካሄዱበት ጀመር። አገሪቱን ወደ ጋርዮሽ ዘመን ለመመለስ የሚሻው ተደባዳቢው ፓክማን አትምረጡ እያሉ በየማኅበራዊ ድረገጹ ላይ ዘመቻ ከፈቱበት። mga nadidiscovering bagong variant pero hindi na natin kakayanin ang isa pang wala na tayong gagawing lockdown. በዚህ ላይ ነበር የፈርዲናንድ ማርቆስ ልጅ ማርቆስ ጁኒየር እነዚህን የማኅበረሰብ ክፍሎችና ባለጸጋ ፊሊፒናውያንን ድጋፍ ይዘው ለአገሪቱ ፕሬዚዳንትነት ውድድሩን የተቀላቀሉት። አማኑኤል ማኒ ፓክማን ራሱን በትምህርት ለማነጽ በችግር ምክንያት ወደ ዩኒቨርሲቲ ባለመግባቱ የሁለተኛ ደረጃ ትምህርቱን ለማጠናቀቅ እየተማረ ነበር። ተቀናቃኞቹ ታዲያ
ገንዘባቸውን ጭምር በመመደብ ተማሪው ፕሬዝዳንት ሌላም ክብረነክ ዘመቻዎችን ማካሄዳቸውን ቀጠሉ። The people have spoken. Tapos na ang halalan, kaya bigyan naman natin ng pagkakataon ang pagkakaisa para sa kapayapaan at kaunlaran ng ating bansa. Agar lememrat inji lemasadadabna lemazalalef aydellem yeserrah yallhut ilal Pacman. በዓለማችን ካሉ ቢሊዮነሮች 10 የቅርብ ጓደኞቼ ናቸው። እነዚህ የዓለማችን ቢሊዮነሮች በአገራችን ፊሊፒንስ ማሊያና ያቸውን አፍሰው በመቶ ሺዎች የሚገመቱ ሥራ አጥ ወገኖቻችንን ሰራተኛ ለማድረግ ፈቃደኞች ናቸው። ለዚህ ስኬት በጋራ እንስራ። ስድቡና ዘለፋው በኋላ ይደረስበታል። ማሊያና ያቸውን በዚች ሀገር እንዲያፈሱ ተጠቅመው እንዲጠቀሙ አዛሪ ህጎችና ደንቦችን ለማሻሻል እንተባበር ሲል ለተፎካካሪዎቹ ጥሪ አደረገ። ሰአቲን ሱሱኑድ ናፓንጎሎን ቡንቡን ማርቆስ ተፎካካሪዎቹ መብታችን ተነክቷል ያሉ የማህበረሰብ ክፍሎች የሚያካሂዱ ዘመቻና ስማጥፋት ግን አላባራም ነበር። ለሁለተኛ ዙር የምርጫ ክርክር በዘጋጀ የቴሌቪዥን መድረክ ላይ የ43 ዓመቱ ቢሊየነር Amanil Manny Pacman. Unang-una po, nagpapasalamat ako sa Panginoon sa ibinigay na pagkakataon na ito. At ውድድርን ናፈልሚያ በግና በስርዓት ነው የሚመረው። ተፎካካሪዎች ከሜዳ ውስጥ ህጋዊ ትግልና ውድድር ይልቅ ህገወጡን መንገድ መርጠዋል። እያንዳንዳችን የህዝብ እንደራሴዎች ምክር ቤት ውስጥ መቀመጫ አግኝተናል። በቀጣይ አመታት ለመረጠን ህዝብ የገባነውን ቃል በስራውን እናድርግ። ናም መጀመሪያ የምንመራውን ህዝብ ልብ ንግዛ። በኋላ ወደ ርዕሰ ብሔርነት ስልጣን እንመጣለን። በማይመጥነኝ ውድድር ውስጥ አልወዳደርም። የመረጠኝንም ህዝብ ክብር የሚነካ ስለሆነ ራሴን ከውድድሩ አግልያለሁ። ነገር ግን ከአምስት አመታት በኋላ ለፊሊፒንስ ፕሬዝዳንታዊ ምርጫ አሸንፌ የአገሬ ፕሬዝዳንት ከመሆን ማንም አግደኝም። አታናብ ቡሃይ ማራሚን ሰላማት ባያን ሲል ከፕሬዝዳንትነት ምርጫ ራሱን ማግለሉን አሳወቀ። እርምጃው በፊሊፒንስ ህዝብ ውስጥ የተዘበራረቀ ስሜት ነበር የፈጠረው። የፓክማን ተቀናቃኞች ጥርሱን የነቀለበት የቦክስ ግጥሚያ መሰለው። ፖለቲካ እንዲህ ነው፣ ነርቭ ይነካል፣ ፓክማንም ነርቭ ተነክቷል እያሉ ባገኙት አጋጣሚ ሁሉ መጮሃቸውን ቀጥለዋል። ቢሊየነሩ የዓለማችን ከፍተኛ ገንዘብ ተከፋይ ስፖርተኞች ግንባር ቀደሙ። ለ10 አመታት በተለያዩ መደቦች በተካሄዱ የቦክስ ሻምፒዮናዎች አሸናፊው አማኔል ማኒ ፓክማን በ15 የኢንቨስትመንት ዘርፎች ቢሊየኖችን በመመደብ ስራ ላይ ነው። በዚህ መሰረት ወተር ኢነርጂ ቴክኖሎጂ ተቀማጭነቱ ኦቶዋ የሆነ ታዳሽ ከብክለት ነፃ የሆነ በአነስተኛ ክፍያ ተጠቃሚ የሚያደርግ የኃይል ማመንጫ ስራ ላይ የተሰማራ ኩባንያ ከፍተኛ ባለድርሻና የስራ መሪ ነው። ዋን ሻምፒዮን ተቀማጭነቱ ሲንጋፖር የሆነ የስፖርት ሚዲያ ኩባንያ የፓክማን ግዙፍ መዋለ ንዋይ የፈሰሰበት ኢንቨስትመንት ዘርፍ ነው። ጌቶክን በዓለማችን የመጀመሪያው በሞባይል የሚከናወን የህትመትና የማስታወቂያ ስራዎችን የሚሰራ ኩባንያ አቋቁሞ በመስራት ላይ ነው። ፓክማን ለሚዲያ በሚሰጠው ልዩ ትኩረት ጀነራል ሳንቶስ ከተባለው የፊሊፒንስ ከተማ የሚዘጋጅ የተለያዩ የኤፍኤም ሬዲዮ ጣቢያዎችን የሚያስተዳድርና የሚመራ GMP ማስ ሚዲያ ፕሮዳክሽን ኩባንያ አለው። በባለቤቱና በራሱ ባለቤትነት በደቡባዊ ፊሊፒንስ በጀነራል ሳንቶስ ከተማ የሚገኝ ሮድሃስ ኢኮኖሚ ሆቴል እንዲሁም ፓክማን ዋይልድ ካርድ ጂምናዚየም GMP ሻሎም የጉዞ ወኪል ትኬት መሸጫ መደብር ባለቤት ነው። ቲም ፓኪዮ የጅምላና ችርቻሮ ንግድ መደብር MP ፕሪንሰስ የዲጂታል ፕሪንቲንግ ሶሉሽን የተሰኘ ግዙፍ የቴክኖሎጂ ኩባንያ ያንቀሳቀሳል።
የፊሊፒንስ የእንደራሴዎች ምክር ቤት ተመራጩ አማኔል ማኒ ፓክማን ከዓለማችን 10 ከፍተኛ ገንዘብ ተከፋይ አትሌቶች አንዱ በመሆን በዓመት 1.2 ቢሊዮን የተጣራ ገቢ እንደሚያገኝ የፎርቢስ መጽሔት ዘገባ ያስረዳል። ፓክማን የታሸገ የመጠጥ ውሃ ማምረቻ ፋብሪካ አለው። ከሳንቶስ ከተማ ወጣ ብሎ የሚገኘው የፓምባንሳንግ ታዩቢክ የተሰኘው ፋብሪካ ፓኪዮ H2O የተባለ የታሸገ ውሃ ለፊሊፒንስ ገበያ ያቀርባል። በሆቴሎችና ቱሪዝም ዘርፍም ከፍተኛ መዋለ ንዋይ ያፈሰሰው ፓክማን ቢች ሪዞርት በፊሊፒንስ ሳራንጋሪ ጠቅላይ ግዛት ከሚገኝ ባህር ዳርቻ ይገኛል። ከዚህ በተጨማሪ ፓክማን ቢች ሃውስ በቱካ ማሪና ፓርክ የሚገኝ ሲሆን በፊሊፒንስ የቱሪስት መዳረሻዎች በቱሪስቶች በመጎብኘት ከዓመት ዓመት የአንደኝነቱን ደረጃ ይዟል። አማኔል ማኒ ፓክማን በአነስተኛ ዋጋ ለሚገነቡ መኖሪያ ቤቶች፣ መጋዘኖች፣ ጂምናዚየሞችን በአጭር ጊዜ ውስጥ ለመገንባት የሚያስችል ሪቮሉሽን ፕሪክ ራፋድ የመኖሪያ ቤቶች ግንባታ ፋብሪካም ከፍቷል። በተቋሙ ከአንድ ሺህ በላይ ፊሊፒናውያን ቋሚ የሥራ ዕድል ተፈጥሮላቸዋል። ሰሞኑን በሳውዲ አረቢያ በጉብኝት ላይ የነበረው ፓክማን በመጪው ታህሳስ ወር በሪያድ ከታዋቂው ፈረንሳዊ ቡጥኛ ጃቢር ዛያኔ ጋር ለመፋለም ቀጠሮ ተይዞለታል። አማኔል ማኒ ፓክማን ለ26 ዓመታት በዓለም አቀፍ ደረጃ የአያሌ የቦክስ ዘርፎች ሻምፒዮንና ባለ ክብረ ወሰን በመሆን ክብርና ሽልማት የተቀዳጀው በቀጣይ ለፊሊፒንስ ፕሬዝዳንትነት ለመወዳደር በምርጫው አሸንፎ ስልጣን ለመያዝ የወሰነን ውሳኔ ቀይሮ እንደሆነ ተጠይቆ ነበር። ለፕሬዝዳንትነት ለመወዳደር እየዘጋጀሁ ነው፣ ልክ በቦክስ ስፖርት ውጤታማ ለመሆን እየዘጋጀሁ እየሰለጠንኩ እንደምቆየው ሁሉ በምርጫው አሸንፎ ወደ ስልጣን ለመውጣት የህዝብን ልብ ለመማረክና ለማሸነፍ የሚያስችሉ ሥራዎችን እየሠራሁ ነው ብሏል በኩራት። በእርግጥ ይህ ምኞቱ ይሳካለት ይሆን ወይንስ እንዳደገበት የቦክስ ስፖርት ፖለቲካ በቃኝ ብሎ ከፖለቲካ ትግሉ ራሱን ያገል ይሆን? ወደፊት የምናየው ጉዳይ ነው። ለማንኛውም መልካም ዕድል ለፓክማን እንመኝለታለን።